ወንድሞቼ ዛሬ ይዤላችሁ የመጣሁት ዛሬ በጣም ሙቀት ስለሆነ ውጭ ኦኬ ለምን ይሄን አላሳያችሁም ብየኔ አመጣውላችሁ የሚጠጣ ነው የሙቀት ጊዜ ለማንኛውም ሰው ይሆናል ለልጆችም ለኛም ለሁሉ ስፔሻል ለኔ ማለት እንደኔ አይነት ላለው ሰው ለዲያቤቲስ ለሆነ ሰው አሳያችኋለሁ እንዴት እንደምትከፋፍሉት ሁለት አይነት ነው ማሳያችሁ እሱም የአናናስና ዝንጅብል ሎሚ ማር እና በረዶ ነው የሚያስፈልጋችሁ ኦ ውሃም ያስፈልገናል ዛሬ ለማሳያችሁ ነገር ውሃ እና ይሄ መፍጫ ያስፈልጋችኋል ማንኛውም ሰው አለው ብዬ ገምታለሁ ተከታተሉኝ እንዴት እንደማሳያችሁ ሁለት ነገር የሚጠጣ ነው ማሳያችሁ ዛሬ እሺ እንጀምር መጀመሪያ እኔ ስከት እንትን አናናሱን ስለጣው ሁሌ መጀመሪያ ይሄን እቆርጣለሁ ይሄ የሚጣል ነው ይሄ ምንም አያስፈልገንም ዛሬ ሌላ ሁሉ ያስፈልገናል አሳያችኋለሁ ለምን እንደሆነ ከዛ ይሄ ለእንትኑ በኩል ያለውንም ቆረጥ ኦኬ ሁለቱም በኩል ከቆረጥ ነው በኋላ ይሄ መሐከል ለመሐከል እከትፈዋለሁ እኔ ማደርገው ነው እንግዲህ እናንተ እንደፈለጋችሁት ማድረግ ትችላላችሁ ለእኔ እንዲመቸኝ ለመያዝም ለመክተፍም እንደዚህ ለመላጥም እንዲህ ነው የማደርገው እንዲህ ስታደርጉት ለመላጥ ብዙ ሰው ከባድ ይመስለዋል አናናስ መላጥ ግን ቀላል ነው እንደዚህ ሁለት ቦታ ከከፈታችሁት ከከፈላችሁት ማለት እንደዚህ እኔ በጣም ብስል ያለውን ነው የገዛሁት አውቄ አንደኛ ሽታውና ጣዕሙም የበሰለው በጣም ደስ ይላል እቺን ጨረስን ይሄን እዚህ ጋር አደርጋለሁ አሳያችኋለሁ ሁሉ ነገር ለምን እንደሆነ እጠቀምበታለሁ በኋላ ይሄም አይጣልም ዛሬ አንዱን ማሳያችሁ ከዚህ ነው ኖርማል ይሄም ይጣል ነው ግን ዛሬ እንጠቀምበታለን እናንተም ተጠቀሙበት ብዬ መክራችኋለሁ ለምን በጣም ጥሩ ነው አስፈላጊም ነው ለምን ይጣላል ዘህኛውን እንልጣለን እንልጣለን ቅድም እንዳሳየኋችሁ አናናሱ ሲበስል እንዴት ይሸታል መሰላችሁ ልጆች እኔ ምላሳችን አቃጠለ ስለሚሉ እቺ ጥቁር ጥቁሯን በደንብ ነው ማጸዳት ምንም ምኖር የለበትም እቺኛዋንም በደንብ ላጥዳት በቃ ፐርፌክት አሁን ይሄን እንደምሰራበት በኋላ አሳያችኋለሁ አሁን መጀመሪያ ይሄኛው እንዴት እንደምሰራው ላሳያችሁ ይሄ ከሁለት አለ ከፈትኩት አሁን ይሄንን እንትለዋለን ለምንድን ነው ይሄ የማሐከለኛው ምላስ የሚያቃጥለውን ነገር እንዲወጣ አይጣልም እዚህ ጋር ይቀመጣል እችንም እንደዛው እዚህ ጋር ይቀመጣል ይህኛውንም እንደዛው መጀመሪያ ከስራ በፊት እጅን በደንብ መታጠብ አስፈላጊ ነው ያው ሁላችንም እናቃለን እየገምታለሁ አሁን ይሄ ይቀመጣል ይሄን አሳያችኋለሁ ለምን እንደሆነ አሁን መጀመሪያ ይሄኛውን ላሳያችሁ ይሄ ኖርማል ይበላል አይደል እንዴ ተልቆ እንደዚህ ተከታትፎ ይበላል ግን ዛሬ ማሳያችሁ የሚጠጣ የሰመር ፍሬሽ የሆነ አናናስ ታውቃላችሁ አይደል ቁስል የማዳን ኢንፌክሽን እንዳይሆን ፓወር አለው ያው እሱን ነገር በሌላ ላይ ማጥናት ትችላላችሁ እኔ ማቃት ነው የምነግራችሁ ዶክተር እንትን የለኝም ስለዚህ ፍርዲፕ ማለት አልፈልግም እንዲህ ከከተፋችኋት በኋላ ዝንጅብሏንም ትልጧት አላችሁ
ጅብል እንደ ሽንኩርት ቀላል አይደለም እንደመላጥ ቡጤ ምናምን ነገር ስላለው ኦኬ የኛው አሁን መጀመሪያ መስራው ለልጆች ስለሆነ እኔ አልጠጣውም ስለዚህ ትንሽ ትንሽ ነው ዝንጅብል ማረግባት ለሚያቃጥላቸው ማለት ነው የኛውን እዚህኛው ጋር አደርጋለሁ በኋላ አሁን ይቀመጣል እንደዚህ አሁን አናናሱ ከዝንጅብሉ ጋር እቺትና ከተፈች እቺ ሎሚዋ አሳያችኋለሁ ለምን እንደምጠቀምበት በኋላ ማሯም እንደዛው በረዶ አሁን ማሽኔ ተሰካና ላሳያ ኦኬ አሁን ቀድም ከተፈኩትን አናናሱ እከተዋለሁ መፍጫዬ ጋር የኔ የነ መፍጫ ያለኝ እያንዳንዱ ሰው የተለያየ ይሆናል ያለው ከዛ ምን እናረጋለን በረዶ ከዛ ትንሽ ሎሚ ፍሬዋን መጀመሪያ ካወጣታችሁ ካላት እንዳትገባ ከዛ ማር አደርጋለሁ ማር ያላችሁ እኔ ይሄን ማር ነው የምወደው አንድ ማንኪያ ትንሽ ማንኪያ ሳትሆን የምግቦ ማንኪያ እዛ ውሃ እናደርጋለን ውሃ ስንት ነው የማደርገው ብላችሁ አንድ አረኩኝ ኦኬ ትክክል ከንትኑ ላይ ከአናናሱ ጋር ስለሆነ አንድ ጨምርበታለሁ ሁለት ኩባያ ሁለት ብርጭቆ አረኩበት ማለት ነው አሁን እከርናት አለ ኦኬ ከዛ እንነካታለን ኦኬ ይሄን መስላል ኦኬ ባያ እንዴት እንደሚሆን አሳያችኋለሁ እዩ ሲያምር ቴስት የሚያደርጉ ሁለት አሉኝ እዚ ምን ያህል እንደሚጥም ፈርስ የተሰራ ቤት አለ እንግዲህ ቆይ እነሱን ትልበላቸው ይሄው እህቶቼ እዩት እንግዲህ ቤት የተሰራ እንቻንቺ ቅመሽ እና ተናገሩ እንግዲህ እዩት ሞልቼ ሰጠዋት እስከዚህ ድረስ በጣም ይጣፍጣል ላይክ ብላለች እሷ ላይክ ሱፐር ብላለች ልክ እንደዚህ እየሰራችሁ ልጆቻችሁን ጤነኛ የሆነ የሚጠጣ የሰመር ፍሬሽ የሆነ ማዘጋጀት ትችላላችሁ ቤታችሁ ውስጥ ልግዛው ብትሉ ሱቅ ውስጥ ምን እንዳደረጉበት ምን ኪሚካ እንዳለበት ስንት ጊዜ እንደተቀመጠ አይታወቅም ቤት ውስጥ ስትሰሯት ግን እንደዚህ ጣፈጥሽ ፍሬሽ የሆነች ማቅረብ ትችላላችሁ ለቤተሰቦቻችሁ ይሄ አሳያችሁ የሚጠጣ አንደኛው ነው ሁለተኛውን ደግሞ ላሳያችሁ እንዴት እንደሆነ ትዝ ይላችሁ እንደሆነ ቀድም ይሄ ይቀመጣል አላልኳችሁም በዚህ ደግሞ እንዴት እንደሚሰራ እንደነገርኳችሁ እዚህ ጋር ማር ስላለበት እኔ መጠጣት አልችልም የኔ የምጠጣውን አሳያችኋለሁ ኦኬ እህቶቼ ወንድሞቼ ቅድም እንዳሳያችሁ የሰላጠ ልቃጩ በደንብ ማጠብ አለብን በደንብ ታጥቦታላችሁ አንዳንዱ አፈር ይይዛል እዚህ መካከሉ ላይ በደንብ ይታጠባል እየሰራ ሁሌ እጠጣታለሁ ማለት ነው የዚህ አናናስ ብቻ ሳይሆን የብዙ አይነት እንትን ይሆናል አሳያቸዋለሁ ይህም በደንብ ካጠባችሁት በኋላ በብረት ድስት ውሃ እንደዚህ ሞቅ ታረጉና ይሄን ትከቱታላችሁ ይህ ማክል የማክሉ ያወጣ ነውም ሁሉም ትከቱታላችሁ ከዛ ዝንጅብል ምከትበታለሁ 30 ደቂቃ በደንብ ይፈላል በደንብ ከዛ ሳያችኋለሁ ሲጨርስ 30 ደቂቃ ላለመጠበቅ አሁን ዝንጅብል ልከትበት መጀመሪያ ዝንጅብል ልከትበታለሁ ከዛ 30 ደቂቃ በደንብ ይፈላል ይሄ ክንድን ይደረጋል በኋላ ሳያችኋለሁ
ኦኬ አሁን 30 ደቂቃ ጠብቄያለሁ እስከሚፈላ በደም ማለት የአናናሱ ጣዕም በደም እስከሚወጣ ድረስ እንትላችሁ እንደዚህና አሁን እሳቴን አጠፋለሁ ኦኬ አሁን ይሄንን በማንጠፍጠፊያ ማለት ምንም አይነት እንደስተናንሽ ነገሮች እንዳይወጡ አንጠፈጥፈዋለሁ ከማንጠፍጠፊያ በፊት መጀመሪያ ይሄ የአገዳ ስኳር አድርጌበታለሁ ትንሽ ጥሩ ነው ይላሉ ትንሽ ነው የሚያስፈልገው እንደዚህ በሚበላበት ማንኪያ ሁለት ማንኪያ በቂ ነው ለአንድ አናናስ ማለት ነው ከዛ ይሄ እንደዚህ አረጋለሁ ማንጠፍጠፊያ እንደዚህ አረጋለሁ አንጠፈጥፈዋለሁ ማለት ምንም አይነት ስር ምናምን እንዳይወጣ ልክ እንደ ጭማቂ ሊሞናዳ ነገር እንዲሆን ማለት ነው ያሁን ምንም ነገር አይደረግም በቃ ይሄ ሚጣል ነው ግን ያው እንደስተኩ ስለማልጥለው አስቀምጣለሁ ይቀስቀስ ትንሽ ይሄን ማንጠፍጠፊያውን ሳነሳው የዝንጅብሏ ትንሽ ነገር ናት ይወጣችሁ እንግሬሎም አነሳዋለሁ ይሄንን ከዚህ እንዲቀዘቅስ ማለት ነው ቀስ ብሎ እንዲቀዘቅስ ኦኬ አያችሁት ካለሩ እንዴት እንደሚሆን አሁን ይሄን ስኳሩን ቀስ ያልኩኝ አማስላታለሁ እንዲቀላቀል ማለት ነው ለምን እንደናው ብትሉኝ ይሄ የአገዳ ስኳሩ የጥቁር ስኳር ማለት ነው አንደኛ ጣፋጭነቱ በጣም እንደ ነጭ ስኳር አይሆንም ሁለተኛ ደግሞ የአናናሷ አነስ ስላለችና ውሃዋን አራት ብርጭቆ ውሃ ስላደረኩበት ትልቁ ብርጭቆ ማለት ነው ይላችሁ ይሄንን ያረኩበት ይላችሁ እንደዚህ አራት ብርጭቆ ውሃ ነው ያደረኩበት ለአንድ አናናስ ማለት ነው ስለዚህ ትንሽ ነጻ እንዳይከለሯ የጥቁር ስኳሩ ማለትም የአገዳ ስኳር ያግዘዋል ማለት ነው አያያቻት በትኩስ ስላማሰልኳ ስኳሯ ጥፍት ምንም ነገር የለችም አሁን እተዋለሁ ረጋ ብሎ ቀስ ብሎ እንዲቀዘቅስ ከቀዘቀዘ በኋላ በባላችሁ ማስቀመጫ ነገር አድርጋችሁ ፍሪጅ ውስጥ አረጉትና ቀዝቀዝ ሲል መጠጣት እንደ ጁስ ብቻ ነው ይላችሁ ይሄን ይመስላል ሞላችሁ አሁን አቀዝቅዣለሁ በደንብ ቅስቅስ ብሏል ምንም አያቃጥልም ስለዚህ እዚህ ነገር እንትን ውስጥ ልከተው ነው ግን መጀመሪያ ትንሽ ሎሚ ታረጉበታላችሁ ትንሽ ሎሚ ፍሬው ምናምን እንዳይገባ ነው እንደዚህ ማረገው ትንሽ ሎሚ ለጣዕም ብቻ ነው ይሄው እንደዚህ እንዳይገባ እንጥፍታላችሁ በቀማስላታላችሁ እንደገና እንዲቀላቀል አሁን ስለቀዘቀዘ ትንሽ ሎሚ አረኩባት በቃ ነው አሁን እዚህ ውስጥ አርጌ ፍሪጅ ውስጥ ላረገው ነው ቀዝቀዝ ብሎ ሲጠጣ ነው የሚጣፍጠው በጣም ያው እንዳያችሁኝ እንደምታውቁኝ ከሆነ ቀዝቃዛ ነገር ወዳለሁ እዩት ምን እንደሚመስል ልክ የአናናስ የሚሸጠውን አይመስልም ከቶቼ እንደሞቼ ዛሬ አዘጋጀውላችሁ እንደምታዩት ሁለት የሚጠጣ ነው አይ ሆፕ እናንተ በወደዳችሁትና ባዘጋጃችሁት ራሳችሁ ለራሳችሁ እንድትቀምሱት እንድትጠጡት ለቤተሰቦቻችሁ በተረፈ ላይክ አድርጉልኝ ካናሌን ሰብስክራይብ አድርጉልኝ አመሰግናለሁ ባይ